ሶዳሬቲዩ ከሰውነት አካልህ በጣም የምትወደው የቱን ነው? ከሰውነት አካልህ በጣም የምትወደው ነፍሴን ነው። አይኔ ነው ትለኛለህ ብዬ ነበር። አይኔ አስተያየት ተሰጣቀ? እጥሩ ነው ይሰጠኛል ሰጠኛል። ግን በቃ እኔነቴ እኔ ከካካሌ በላይ እኔነቴ ነው ዳለው። አስተሳሰብ እኮ ነው አሪፍ። እጥሩ አይምሮ ቢኖረኝ ደስ ይለኝ። ውጭ ሀገር አንዴ ከብራኑ ተዘራጋ የደረሰባችሁ ነገር ነበር? ከስዊድን ወደ ኖርዌይ ይሄድ ነበር መኪና አደጋ የተፈጠረው። የዛሬ ሙዚቃ ጋባዥ እንግዳችን ወጣት ነው። በቆንጆ ድምጹ በርከት ያሉ ዜማዎችን ወደ አድማጭ በማድረስ ጥሩ ተቀባይነትን ማግኝቷል። ሁለት አልበምና በርከት ያሉ ነጠላ ዜማዎችንም ሰርቷል። ስያሜ ያጣሁላት ብሎ ከ15 ዓመት በፊት የጀመረውን ሙዚቃ በላይ ጎንደር ጉዞ ጀምረናል አባይ ወይስ ቬጋስ እያለ ከአድማጮች አልተለየም። ቆንጆ ቆንጆ ሙዚቃዎችን እየጋበዘን አብሮን የሚቆየው ድምጻዊ ማዲንጎ አፈወርቅ ነው። እኔም ገነትሽ ጥላ አብሬያችሁ ቆያለሁኝ። እስከ መጨረሻው አብራችሁ ኑ። ጥሩ ድምጽ አላቸው በተፈጥሮ ከሚባሉት ውስጥ በጣም የሚመሰከርለት ነው ይባላል። ያው እኔ እንግዲህ መቼም የምሰራው ለህዝብ ነው ለሰው ነው። እና ሰው ይሄን ነገር ከሰጠኝ ከመወደው እና ከማከብረው ህዝብ በብዛት ይሄን አስተያየት ማግኘት ማለት ቀላል ነገር አይደለም። የምሰራው ዞሮ ዞሮ ለሰው ስለሆነ ሰው ይሄን አስተያየት ሲሰጠኝ ደስ ይለኛል። የበለጠ ሸክም ነው የሚሆንብኝ፣ ደስ ነው የሚለኝ። ማዲንጎ 1991 ላይ ስያሜ ያጣሁላት ብሎ አወጣ። ብዙም ሰው አያውቀውም ነበረ። በቴሌቪዥን ሙሉ ሱፍ ለብሶ ቆሞ ስያሜ ያጣሁላት እያለ ዘፈነ። በኋላ 1998 ላይ ስያሜ ያጣላት ልጅ ማህሌት ብሎ ስም ሰይሞላት መጣ። በጣም ተደማጭ ሆነ። አዎ እንግዲህ ያኛው እንግዲህ እንደ መጀመሪያ ነው። ያኔ ሙዚቃ ከጀመርኩኝ ትንሽ ጊዜ ክለብ ከተጫወትኩኝ በኋላ ያው ያወጣሁት ዘፈን ነው። ያው በዛን ጊዜ በነበረኝ አቅም በዛን ጊዜ በነበረኝ አስተሳሰብ የተሰራ ነው። ከጊዜው ጋር የሞከርኩት ዘፈን ነው። በዛን ጊዜ ሁለት ዘፈኖች ተወደውልኝ ነበረ። ካሴቱ ብዙ የተሳካ አልነበረም። ስያሜ ያጣሁላትና አማን ነው ወይ ጎራው የሚሉ ዘፈኖች ሁለቱ በጣም ጥሩ ነበሩ። ከሰው ጋር ያስተዋወቀኝ ዘፈን ነው ስያሜ ያጣሁላት። ይሄኛው ደግሞ ብዙ ታሽቼ ብዙ ነገር አውቄ ብዙ ሰዎችም አግኝቼ የሰራሁት አልበም ነው። በዜማም በግጥምም በቅንብርም በሪከርዲንግም በጣም የተሳካ ነበረ። ለዛ ነው የተሳካው። ጊዜው ጋር እየበሰለች ነው መጪ። ሁልጊዜ መቼም የተሻለ ነገር ነው የምትሰሪው። ለዚህ ነው የተሻለ ሆኖ የተገኘው ይኛው አልበም። ከዛ ወዲያ አላወጣም። 8 ዓመት ምናምን ሊሆንህ ነው። ግን በመሀል 2000 ላይ ሰላም ያገር ሰው የሚል ለሚሊኒየሙ ከብራኑ ጋር አወጣችሁ። ተወዳጅ ሆኖ ነበረ አንበሳው አገሳ። ከዛም 2002 ላይ አባይ ወይስ ቬጋስን አወጣ። 2004 ላይ ጀምረናል ጉዞ ከነ ሞገስ ተካሃና ሸንቁጤ ጋር ሆነ አወጣ። የህብረት ነገሮች ላይ ማዲንጎ አይጠፋም። ሀገራዊ ነገር ላይ ካልተሳተፍሽማ እንዴት ይሆናል? የምትኖሪው ከሀገር ማለት ህዝብ ነው። ከህዝብ ጋር ማህበራዊ ህይወቶች፣ እንደዚህ አይነት ነገሮች፣ ህዝብን የሚያስተምሩ ነገሮች ላይ መሳተፍ የበለጠ ትልቅነት ነው ብዬ አምናለሁ። ለዛ ነው በላይ የሆነ ዜማውም ግጥሙም የተዋሃደበት ሁኔታ በጣም ደስ የሚል ነው። በላይ ዘለቀን በጣም የሚገልጸው ነው። የበላይን ታሪኮች፣ የበላይን መጽሐፎች፣ የበላይን ውስጣችን ያደገውን ስሜት ስታስቢ በላይ እንደዛ አይነት ሰው እንደሚሆን ምን ግልጽ ነው። ከበላይ የምታየው ጀግንነት፣ ከበላይ የምታየው ኮስታራነት፣ ከበላይ የምታየው ሀገር ወዳድነት፣ ከበላይ የምታየው ከሰዎች ጋር ያለውን ስለ ሀገሩ ጉዳይ የሚያወራውን ነገር አባ ኮስተር የሚለው መጽሐፍ ማንበብ ያለው እና ጥሩ ሰው ተቀባይነት አግኝቷል። እስቲ አሁን ደግሞ እንደው ለአድማጮቻችን ሙዚቃ እንጋብዝ ብንል በላይ ደስ ይለኛል። ወደ ቤተሰብ ስመጣ ቤተሰቦች በጣም ድምፃውያን ናቸው። ታላቅ እህትስ ትግስት አፈወርቅ ካንተ በኋላ ነው ወደ መታወቁ የመጣችሁ? እጅጋየሁ አፈወርቅ፣ ቤተልሔም እና ያሬድ አፈወርቅ እነዚህም ቤተሰብ ነሽ እንዴ? ዘመዳችን ሳቶኛ ትቀሪ በጣም እነሱ ሙዚቀኞች ናቸው። እንደውም አንድ ቀን ቴሌቪዥን ስናይ ታናሽ ወንድምህ በቴሌቪዥን ታየና አጋጣሚ የሆነ አብሮኝ የሚያይ ሰው እንዳለ ልንገር፣ ይሄ ልጅ ለካ ስሙ ያሬድ ነበር እንዴ ማዲንጎ ያለው አለች። ከመመሳሰል በመልክ በጣም ትመሳሰላለች። አዎ እንግዲህ ያው እንኳን ከአንድ እናት ከአንድ አባት ተፈጥረሽ አይደለም ዝም ብለሽም እኔን የሚመስሉ ሰዎች በጣም ብዙ ያጋጥሙኛል። ሰርግ ቤትም ስሄድ፣ የተለያዩ ቦታም ስሄድ እኔ የሚመስሉ ሰዎች ያው ኢትዮጵያዊ መልክ ስለሆነ ያለን መመሳሰላችን የማይቀር ነው። እንኳን ከቤተሰብ እንዲሁም ከያሬድ በላይ የሚመስሉ ከኛ ያልተዋለድን ሰዎች አጋጥመውኛል። ማዲንጎ የሚለው ስም ኢትዮጵያ ውስጥ አልተለመደም እና የሆነች ከተማ አለች ባይዞ ማዲንጎ የምትባል የት ሀገር መሰል ኮንጎ አካባቢ ለየት ብሎ
ያወጣህም ይመስለኛል። እግዚአብሔር ሲረዳሽ በብዙ ነገር ነው የሚረዳሽ። ዩኒክስም መኖር ቶሎ ሰው ውስጥ እንድትገቢ ጥቅም አለው። ከልጅነት ጀምሮ ነው ወታደር ቤት ነው ይስም ይወጣልኝ። ከዛን ጊዜ በኋላ ማሪንጎ የሚለው ነገር ከሙያም በተጨማሪ ሰው ውስጥ ቶሎ የመግባት ነገር፣ ሰው በቀላሉ እንዲጠራሽ፣ ዩኒክ እንዲሆን፣ ለይቶ እንዲያቀሽ እረርቶኛል እና በጣም ነው የምወደው። ለዛም ነው እስከ መጨረሻው ስሜ አድርጌ ፓስፖርቴ ላይ መታወቂያ ላይ ያለው ሰፍሮ መንጃ ፈቃዴ ላይ የሚገኘው። እህትም አንተም ላይ አንድ የማየው ነገር አለ። እህት ስል ያው ትግስት አፈወርቅ መሆኗ ይታወቃል ብዬ ነው። ስለ ጀግንነት መስፈን ትወዳላችሁ? አዎ፣ እንግዲህ ማለትም ከኢትዮጵያዊነት ነው። በአጠቃላይ ኢትዮጵያ ብዙ ጀግኖች አሏት። ከተለያዩ ብሔረሰቦች ብዙ ጀግኖች አሉ። እነዛ ሰዎች ደግሞ ለሀገራቸው የሰሩ ሰዎች ናቸው። ለሀገር የሰራ ሰው ደግሞ መከበር፣ መወደስ፣ ሊነገርለት፣ ሊከበር ይገባዋል። ያንን ነገር ጠንቅቄ ስለማምንበት በማንኛውም ብሔር ውስጥ ያለ ኢትዮጵያዊን በሙሉ ለማመስገን ለማድነቅ ዝግጁ ነኝ። ወደፊትም እቀጥላለሁ ብዬ አምናለሁ። እሷም እንደ አይነት አቋም አላት። ብዙም አርቲስቶች አቋም አላቸው። እስቲ አሁን ደግሞ እንደው ለአድማጮቻችን ሙዚቃ ልግ እንጋብዝ። አዳለህ ልትኝ ነው እንግዲህ ወደ እህቴ እንሂዳ። ውጭ ሀገር በጣም ሄዶ ኮንሰርቶችን ያቀርባል፣ ይጋበዛል። እዚህ ደግሞ ናይት ክለቦች ይሰራል። ያ ነገር ወደ አልበም ማውጣቱ እንዳይመጣ አዘናግቶታል ይላሉ ብዙዎች። ምን ትላለህ? ይሄን ትክክል ነው፣ ተጽዕኖ አለው። እግዚአብሔር ይመስገን ስራ በጣም እሰራለሁ። ደስ ይለኛል ሰላም ስለሰራው። እንዳልሽው በጣም ብዙ ሀገሮች ወዲህ ይዞራለሁ። ሰርግ በጣም እሰራለሁ፣ ክለብ እሰራለሁ፣ የተለያዩ ኮንሰርቶች በሀገር ውስጥም ባዛሮችም ሁሉም ያለበት ቦታ የተዘዋወርኩ እሰራለሁ። ያ ነገር ጊዜ አይዝብኝም ማለት አይደለም፣ ግን ያው ደግሞ ምንም ማድረግ አይቻልም። በአንድ ድንጋይ ሁለት ወፍ የሚለውን ነገር ለመስራት ነው ሞክረው ሊጎትተ አረ ይበልጣል። በአንድ ድንጋይ ሁለት ወፍ አይደለም ነው በአንድ ጋዜጤንም እሰራለሁ ለማለት የተወሰነ ፐርሰንት አልያዘኝም ማለት አልችልም። የተወሰነ ፐርሰንት ደግሞ ሜሎዲዎች ስታገኝ ስትቀይሪ፣ ጊዜው በጣም ከባድ ነው። አድማጩ በጣም ኃይለኛ ነው። በጣም ቀድሞናል እኛን። በቃ ጥሩ ነገር ይዘሽ ካልመጣሽ ሰው አይቀበልሽም። ስለዚህ መቼም አይምሮ የሚችለውን ያህል ብዙ ደራሲዎችን በማሳተፍ ጎበዝ ጎበዝ ሙዚቀኞች ኢትዮጵያ ውስጥ ያሉ ሰዎች ናቸው አብረው የተሳተፉት። የምችለውን ያህል እያደረኩኝ ነው። ግጥሙ ደግሞ የበለጠ ጠንከር ብሎ እንዲመጣ ይፈልጋለሁ። ሰው ዛሬ ዘፈን ብቻ ሳይሆን መልእክትም ይፈልጋል። ስለዚህ ያው ደግሞ ያስጨንቃል፣ በጣም ያስጨንቃል ይህ ሰው። በነገራችን ላይ ዜማ ወይ ግጥም ትሞክራል? አዎ፣ በብዛት እኮ የበላይ የኔ ነው፣ አፋሮ የኔ ነው፣ አንቺ ቆንጆ ከመጀመሪያው ዜማ ውጭ ሌላው የኔ ነው፣ አባዩስ ቬጋስ የኔ ነው። እኔ ነው የምሰራቸው ዜማዎቹ፣ ግጥሙን ሳይሆን ዜማውን። አዎ፣ ለአንድ ዘፈን ደግሞ በጣም ዜማ ያሳምራል። ዜማ ወሳኝ ነው፣ ግን ያንን ዜማ ደግሞ የበለጠ ለምሳሌ ሙሉ ልብስ ለብሰሽ ከረባት ስታረጊ እንደምታምሪ ሁሉ እንደውም ከዛ በላይ ግጥሙ ደግሞ ሊገለው ይችላል። ያን ውብ የሆነ ዜማ ሁለቱ ብዙ ይራራቃሉ ብዬ አልገምትም፣ ግን ዜማን ትንሽ እንደ 5% ከፍ ቢል ነው እንጂ ግጥምም ወሳኝ ነው። የሞተ ዜማን ግጥም ያነሰዋል፣ የሞተ ግጥምን ዜማ ያነሰዋል። ስለዚህ ተጋግዞ የሚሄዱ ነገር ናቸው ብዬ የራሴን አስተያየት ነው የምነግርሽ። ስለዚህ እንደሱ አድርጌ እየሰራው ነው። ጥሩ ነገር ለማቅረብ ሞክራለሁ። ደግሞ ሌላውን እንግዲህ ከህዝብን ከእናንተ የምናየው ይሆናል። በሶስተኝነት ማንን ጋር? በሶስተኝነት ወደ ወጣቶቹ ዘፋኝ ብዙ አየሁ። በሲዲም ያወጣቸው አሉ፣ በህብረትም ስንት ዘፈኖች እንዳሉ ታውቃለህ? አዎ። አይ ብዙም እኮ አልሰራሁም፣ እኔ ብዙ አልሰራሁም። ሁለት አልበም አለኝ፣ ወደ 5 ነጠላ ዜማዎች አሉኝ። እነሱ ጋር ሲደመሩ 25 ዘፈን 30። አንቺ በጣም ገርሚ ነው። ከሰላሳዎቹ እንደ ሁሌ ስሰማው ደስ የሚልህ ልክ እንደ አድማጭ የቱን ነው? በፊልም ብቻ ተወስኖ ባይቀር ግጥሙን ቀይሬ ወደፊት መስራት ደስ የሚለኝ አባዮስ ቬጋስ በጣም ደስ የሚለኝ ዘፈን ነው። አንጎራጉርልኝ ትትረት ጅንጉርጉር ውሃና በረሃ ሁሉም በያለበት የውበት አማ አንዱ በተፈጥሮ አንዱ በሰው ጥበብ አይኔማ ያስነቅል ታይቶ ማይጠቅ ወይ ስጋ ሳይሉ መፍረድ ነው እንደ ራስ ሰዎች ወደ እናንተ መጥተው ይዝናናሉ። እንደው እናንተን ምን ይሆን የሚያዝናናችሁ? አዎ፣ በነገራችን ላይ ሁሉም እኮ የተለያየ ፕሮፌሽን ነው። አርቲስት
ሌላ ነው ዶክተሩ ሌላ ነው ሁሉም ህዝቡ ሲኖር ተመጋግቦ ነው የሚኖረው ህዝብ እኛ አንድ ነገር ስንመገብ እኛ ደሞ ሲያመን ዶክተሩ አለ ደሞ ወደ ውጭ ሀገር ለኔል ስንል ፓይለቱ አለ ልዩነቱ የሚሆነው በትምርት የምታገኙና በተሰጦ ነው የሚሆነው እኛ የተሰጦ ስለሆነ ነው እንጂ ተመጋጋቢ ነገሮች ናቸው ዘፋኝም እንደሌላው ሰው ሰው ነው ሌላ የተለየ ነገር የለውም ከዛ ውጪ የምትዝናኘው አንቺ እንደምትዝናኘው እኔ ኳስ ወዳለሁ ኳስ በጣም ደስ ይለኛል ፊልሞች በጣም ወዳለሁ ድራይቭ ያረጉ ከከተማ መውጣት በጣም ያዝናናኛል መስፈን በጣም ለራሴ ስዘፍን ወድጄው ነው መዘፍነው ደስ ብሎኝ ነው እንደ ስራ አቆጥረው ማለት ነው እንደ ስራዬም እንደ መውደዳው በመጀመሪያ እኔ ስራ አገኝበታለሁ ብዬ ኳላ አሰብኩም ፍቅሩ ነው የሚበልጠው ድሮ እኮ ስትሰሪ ስራ እንደምታገኝ የምታውቂው ስታድጊ አይምሮሽ ሲበስል ነው እንጂ የልጅነት አይምሮሽ ላይ ሆነሽ ስታስቢው ዘፈን ስራ ይሆነኛል ብለሽ አስበሽ አታውቂም ሙያውን ብቻ ነው የምትወጂው ስለዚህ እኔን የሚያዝናኙኝ ነገሮች አንቺን እንደሚያዝናኑሽ ብዙ ነገሮች አሉ ለማለት ፈልጌ ነው በጣም የኤፍሬም ታምሮ አድናቂ ነህ አሁን እንዴት ነው ትገናኛላችሁ እንዴት ነው ያላችሁ ግንኙነት ኤፍሬም በቃ ወደዚህ ቤተሰብ እነን ማለት ይቻላል በጣም ነው ወደ እንግዲህ ወደ 15 አመት ሆነ እኔና ኤፍሬም ስንተዋወቅ ከልጅነት ጀምሮ በጣም እንደ ሞዴል አርጌ ያስኩት ሰው ነው አሁንም በጣም ወደው በጣም አከብረው ሰው ነው አሁንም በየቀኑ እንገናኛለን እስቲ አሁን ደግሞ እንደው ለአድማጮቻችን ሙዚቃ ልግ እንጋብዝ ከኤፍሬም ታምሩ እንደ ገብሱ ዛላ የሚለውን ዘፈን በጣም ወደዋለሁ እንደማየው ለየት ያለ አለባብስ ነው የለበስከው ለመሰለ ጥቁር ሸሚዝ ጥቁር ጫማ ቢጫ ሱሪ እንዴት ነው ከለር ምርጫህ እስቲ ንገሪ ምን አይነት አለባበስ ይማርካል እኔ ልብስ ወዳለሁ እኔ እንግዲህ ያው በጣም ጓደኞቼ ያቃሉ ልብስ በጣም ነው ወደው ይሄ ነው ምለው ምርጫ የለኝም ግን ፈካ ያለ ከር ነጭ ደስ ይለኛል ነጭ ጥቁራቴን ለማካካት አሁን እንኳን ትንሽ ቀላ ብለሃል ይያሉኝ ነው በተለይ በፊት ብቻ ብራይት ነገር ወዳለሁ ቤትም ስቀመጥ መብራት በጣም ነው ደስ የሚለኝ ቡክ ያለ ነገር በጣም ይሄ ማለትም ብራይት የሆነ ነገር ደስ ይለኛል በቴሌቪዥን ሳይ አንድ ወጣ ያለ ኮት ነገር ለብሳ አይቻለሁ አንዴ ብዙም እዚህ ሀገር አልተለመደም እና ላው ላይ በጣም ዲዛይኑ ፈካ ያለ እንደው ልብስ ማን ነው የሚመርጠው ልብስ ራሴ ነኝ የምመርጠው ሎቲም ትወዳለህ ሎቲ ያው በሰዓቱ እንግዲህ ብዙ ጊዜ ሆነኝ አንድ 5 አመት እናምን ሆነኝ በቃ በዛን ጊዜ እንግዲህ ጊዜው በሚመስለው ሰዓት አይምሮዬ በፈቀደው መጠን አድርጌው አልፈለው ደስ ይለኛል ምንም የምትፈልጊውን ነገር ማድረግ ክፋት አለው ብዬ አላምንም ምንድነው የተነቀስከው ሰውነት ላይ ታቱ ያለው አዎ ታቱ ግዜራ ያዳላም ይላል እና እግዚአብሔርን ስለምወድ ያንን ቃል ማሳረፍ ፈልጌ ነው ላይፈቀድ ይችላል ግን እኔ የራሴ ምርጫና የራሴ ስሜት ስለሆነ ይሄን ቃልም ስለምወደው አድርጌዋለሁ ማለት ነው ሬዲዮ ተሰማለ እንዴ ሰማለሁ መኪና ውስጥ ሰውን በብዛት ሰማለሁ ፋና ሲባል ምን ትዝ ይላል ሬዲዮ ፋና ብዙ ነው እኮ ፕሮግራማችሁ በጣም ብዙ ነው በጣም ገሌ ከገሌ የምለው የለኝም ይሁሉም አድናቂ ነኝ ፋና ማህበራዊ ህይወት እንዴት ነህ ማህበራዊ ህይወት ጥሩ ነኝ እንግዲህ ሌላ ሰው ይነግርሽ ይሻላል እንጂ ጥሩ ነኝ እኔ እንግዲህ ያው ብዙ ጊዜ በተደጋጋሚ እንደዚህ አይነት ነገር ውስጥ ቀደም እንዳልሽው በመዝሙሩ በመኑ እንደምሳተፍ ሁሉ በዚህ ነገር ላይ ጥሩ ነኝ ብዬ ጥሩ የሆንኩት ደግሞ ለራሴ ስል ነው ለማንም አይደለም ከሰው ጋር ጥሩ ስትሆኚ የዘራሽን ስለምታጪ ስለዚህ ጥሩ ነው ብዬ አምናለሁ ከሰውነት አካልህ በጣም የምትወደው የቱን ነው ከሰውነት አካል በጣም ተወደ ነብሴን ነው አይኔን ነው ትለኛለህ ብዬ ነበር አይን ሀስተይ ተሰጣቂ እጥሩ ነው ይሰጠኛል ሰጠኛል ግን በቃ እኔነቴን እኔ ከአካሌ በላይ እኔነቴን ወደዋለሁ አስተሳሰብኩ ነው አሪፍ ጥሩ አይምሮ ቢኖረኝ ደስ ይለኝ አሁን ቀጥለን እንግዲህ ብዙ አውርተናል አሁንም አንድ ሙዚቃን ጋብዝና እንመለስ አመልማል ውጭ ሀገር አንዴ ከብራኑ ተዘራጋ የደረሰባችሁ ነገር ነበር ከስዊድን ወደ ኖርዌይ ይሄድ ነበር መኪና አደጋ የተፈጠረው ደዛም ሆኖ ሰውን በማክበር ስራችን በማክበር ኮንሰርቱንም ሰራነው ጎንደር ላይ ስለ ኢትዮጵያዊነት በጣም በወን ያልካት ቦታ አለች አዎ ኢትዮጵያ በጣም ደስ ይላል እሱ አገላለጽና እስቲ እሱን ድምጻይ ማዲንጎ አፈወርቅ ሰፋ ያለ ጊዜ ስለሰጠኝ እጅግ በጣም በአድማጮቻችንም በፋና ብሮድካስቲንግ ኮርፖሬሽንም እጅግ በጣም አመሰግናለሁ እኔም በጣም አመሰግናለሁ በሬዲዮ ፋናን ከልብ አመሰግናለሁ ሰላሙ ነው ኢትዮጵያ ለዘላለም ትኖር ኢትዮጵያ ለዘላለም ትኖር ኢትዮጵያ ለዘላለም ትኖር